Mas igual ele está no ar, isso. የሉቃስ ወንጌል ምዕራፍ 16 ቁጥር
19 ከጌታ በኢየሱስ ስም አነባለሁ። የሉቃስ ወንጌል ምዕራፍ 16 ቁጥር 9 በኢየሱስ ክርስቶስ ስም አነባለሁ። አሹ ያባዩ ወጫቆተያ ሽቆታል ወጭሰከመኒ ወጭሰኩት ማቸስ ወጭሶ ማንሽ በእክ ወጆመን ቆጨሞይ ካይሰዮ እኔም ኢላቹአለሁ። የሉቃስ ወንጌል ምዕራፍ 16 ቁጥር 9 ላይ እንዲላል እኔም ኢላቹአለሁ የአመጻ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ ባርሱ ወዳጆችን ለራሳችሁ አድርጉ ይላል። ደግሜ አነባለሁ እኔም ኢላቹአለሁ ባዩ ክርስቶስ ነው የወጥክ ኢየሱስት አንኒ የወመዮክ ኦክ ያንች ኢየሱስት የወለክ አይሁድና አይዛብና መለም ኢየሱስ ክርስቶስ አዋደመ ለ ተቃበና ምንቱግና ኤ አማን ለ ባላሃብቱ ውነት መቼስ በብሉይ ኪዳን ዘመን ባላሃብት ነበር፣ በአዲስ ኪዳን ዘመን ባላሃብት ነበር። ዛሬም እግዚአብሔር ሰጥቶን ልክ እንደ ወንድሜ እንደ እሱ ያሉትና ሌሎችም እንጀራን ጠግበው ያበሉ እንጀራን ጠግበው ያበሉ ሰዎች አሉና ለነዛም ጭምር ነው። እንዲህ እኔም ኢላቹአለሁ አለው ባዩ ኢየሱስ ነው አንን ይወሞ የዱኩይ ማዮኮ ተቋር የአመጻ ገንዘብ። ይሄ የአመጻ ገንዘብ የሚለው የበደል ገንዘብ አይደለም፣ ይሄ የስርቆት ገንዘብ አይደለም። ገንዘብ የሚጠፋም ነው የሚያጠፋም ነው። ገንዘብ ሸዋጅ ነው። ገንዘብ ሰውን የሚያስቀድል ነው። ሳንቲም ማን ሽሽይሰዋል፣ ሳንቲም ማን ቀውይሰዋል፣ ሳንቲም ማን ሌለዋል፣ ሳንቲም ማና ማና ሽሽይሰኩይ ሞናሟን ኤብኪነቴ የአመጻ ገንዘብ ወጥክ ከሚያካ የበኮ ሳንቲም ነይ አጭበረበረካ የበኮ ሳንቲም ነይ ሳንቲም ሂንካን ጆርዳን ሳንቲም አመንኒ አዋጣኮ በላ ሳንቲም ዋሉምበን ዋበኮይሳ ዋሊ ለሞይሳ ሸሽሰኮ በለስ ሳንቲም ዋኢንሰን ፍሶን ማንንሰን ፍሶን ጋጊንሰን ፍሶን ኡክስ ሞይሰና ተበጋን ያመጻ ገንዘብ ያለው የሲልቆት ገንዘብ ሊል አይደለም፣ የሌብነት ገንዘብ ሊል አይደለም፣ የአጭበርባሪነት ገንዘብ ሊል አይደለም። የገንዘብን ክፋት ለማንጸባረቅ ሲል ነው ኢየሱስ ይህንን ቃል የተናገረው። አኔ ያና እሺውን ከዚህ ሰላም ጨሱን በለማን ከረት እሺ ከባዋለን እና እሄ የአመጻ ገንዘብ ሲያልቅ የሚለው እሄንም የገንዘብን ክፋት ገንዘብ ከዳይ እንደነበረ ገንዘብ ወንድምን ከወንድም ጋር የሚያጣላ እንደነበረ ገንዘብ ሰውን ከሰው ጋር የሚያጣላ እንደነበረ ገንዘብ ሰውን ከእግዚአብሔር ጋር የሚያጣላ እንደነበረ ለመግለጽ ነው የአመጻ ገንዘብ የሚለው። ከዛ በኋላ ደግሞ ምንድነው የሚለው የአመጻ ገንዘብ ሲያልቅ በዘላለም ቤቶች እንድትቀበሏችሁ ባርሱ ወዳጆችን ለራሳችሁ አድርጉ ይላል። ለምትፈነ በበርጋሳ የአዲስ ኪዳን ኤንአይቪ ማብራሪያ መጽሐፍ ቅዱስ ይህንን ክፍል በዚህ መልኩ ያብራራል። አዲስ ኪዳን ኤንአይቪ መጽሐፍ ቅዱስ ምሁራን ጻፈ መጽሐፍ ከመይ ኪዳጫ ክፍል ሙጣምን ይሄ የአመጻ ገንዘብ ሲያልቅ የሚለው ግንውን ወንምኒ ወአዋጥሮን ኡውክ ንብረት ምን አዋጥሮን ኡውጥቂ ማጥቂን አግባብን አዋጥምን ሞይሶ ኮተሎ ወአንን አዋጥሩ አዋጥኖ ኡው ንብረት አማላን ኮነቲዮን ኦቶስረናቲዮን ኢትኢተን ሽኖና ሽሽንሰራቴ ይሆን ኢትብኪና ሌኖና ኢትብኪን ማንሽረቴ ይሆን አዋጥሮን ኡውክ ወአው ንብረት አግባብን እግዚአብሔር በሚከብር መልኩ እግዚአብሔር በሚመሰገን መልኩ እግዚአብሔርን ደስ ማሰኛት በሚችል መልኩ እግዚአብሔርን ማክበር በሚችል መልኩ በስርዓትና በአግባብ እንድንጠቀምበት ያስ
ይከብራል ይላል። እሄ ያመጻ ገንዘብ ሲያልቅባችሁ የሚለው ቃል ዋዲን ሁሉ ቢራመውበያን ቢራመውበያን ሻለነውበያን መነወንደውበያን መንሽኖውበያን ይውቃት ቢሆን ስልጣን ቢሆን ገንዘብ ቢሆን እንጀራ ቢሆን ወንበር ቢሆን ሹመት ቢሆን ወገኖቼ እንድንጠቀምበትና ሌሎችንም ሌሎችም ተጠቃሚዎች እንዲሆኑ እግዚአብሔር የሰጠን በረከቶችና ሀብቶቻችን ናቸው እንጂ ንስ ዋኒኑ ወንጀሪን ዋኒኑ ወዳኖንን ዋኒኑ ወለምብኒ ሙለካ ወንደና ሙለክሽ ክቸንሰና ወሙበይ አንዩክሳ ጫክሴናቴ ኢየሱስ ከሰገራ አዋጥ ኮኪያ አብራራኦኮ ኤንአይቪ ማብራሪያ ሁለተኛ ደሞ ሁለተኛ ደሞ እግዚአብሔር የሰጣንን ሀብቶቻችንን ለእግዚአብሔር ክብር ማዋል እግዚአብሔርን ማስመስገን እግዚአብሔርን ማስመስከረ እግዚአብሔር እንድመሰገንና እግዚአብሔር እንድከብር ለእግዚአብሔር ክብር ማዋል አለብን። ምክንያቱም መጽሐፍ ቅዱስ እንዲላል ስራቹ ስራቸው ይከተላዋቸዋልና ይላል ከባ ኢዩምቤት ማኪናም ወይ ማኪናም ለኦሞይ ከባኦ ማኪን ይጠወና ማሮይ ኢዩምቤት ለንድቻም ከበድ ለንድቻወና ማሮይ ኢዩምቤት ጎንቻም ጎሽ ከበይ ይጠወና ማሮይ ኢዩምቤት ሰራም ሰር ከበይ ይጠወና ማሮይ ኢዩምቤት አቡላም አቡን ከበይ ይጠወና ማሮይ ኢዩምቤት ሚናም ምን ከበይ ይጠወና ማሮይ ኢዩምቤት አወና ማሮኮ መቀልሽናለ ደናም በታኮ አረም ኦደን ጆርበታ ወናመሮ ኮራምዱ ሳትን አይኖሞ መቅር መሮብያን ኮራምዱ ከፈን አይኖሞ መቅር መሮብያን ኮራምዱ ኪን አይኖሞ መቅር መሮብያን ኮራምዱ አውልታ አይኖሞ መቅር መሮብያን ኮራምዱ ማቲ ካባት ያለ ነገሮችን ጥሩ ነው ጥሩ ነው ስም ጥሩ ነው ጥሩ ነው መሮብያን መሮብያን አሁን ከባይ ያባይን እንዶ እንዶ ማይመሮሽ ከባ መሮም ምላን መሮም ማይመሮሽ ግን አሁን ከደምበሎ ጋር አብሮ የሚሄድ እንዶ ቀድሞ የሚሄድ ደምበሎን ቀድሞ የሚሄድ እንዶ ከባሞቱ በፊት ቀድሞ የነበረ ቀድሞ የተመዘገበ ቀድሞ በእግዚአብሔር አይኖችና በሕይወት መዝገብ የተጻፈ አንድ ነገር አለ ወንድሜ መልካም ሰርቶ ከሆነ ከፊት ቀድሞታል ወንድሜ መጥፎ ሰርቶ ከሆነ ከፊት ቀድሞታል ስለዚህ የኒን አፎድሽ ካን የኪኑማኒ ካን በደሉማኒ ካን ከራሞማኒ ካን ቆንዶንዶማኒ ቢርጋሎማኒ ዋሴውናም ሲባሉማኒ ወሄውናም ጤበኑማላኒ ምንሄውናም ቢርጋሎማናኒ ባርቱሜውናም ቡርቻፉሉማላኒ እንቲያን ምን ዋሴውናም ኢቲሞንጋ ሌላ ጉዳማ ጎዳራቂያ ሆይሱማኒ ነሰውና ማሮኮ መጣልሽታለ ወይማ ተቆ ኤሮምባንታሞ ኤሮማ ሾርባንታሞ ሾራ ማንሽ ባሮን ጎዶይ ማንሽ ባሮን ጎዶይ ይያባይ ካባሊት ካሽዳ ኢትመኒና ከከተምነሚ ከኡሊናሚ ኡራ ማሮሉ ዊታኩይ ሲባሮባል ቤኦይ ጤሬኦባል ቤኦይ ኪሳብሬኦናም ኢቶአመኖጋ ሲባሮባል ቤኦይ ኪሳብሬኦናም አቆአመኖጋ ጤወባል ቤኦይ ኦሁንድም ግን ኡላማሎ መነረጋን አማንዳማሎ ቤን አማንዳማሎ ነክ ማሃይተኮ ኔሳወኑዋኒ ሆን ንንጋሳሲ ለመኮክ በንቱም ከብክና አን ከመጻፈ ነበበመቴ ሙል መጻፊን ሲሲኑም ሆሮር ወሽ ኪዶን ሄኦቤንውን ሄኦሉስቶና ዮሽ አጎኮኩን ዲመጨሶ ሄኦቤንውን ሄኦቤንውን ሄኦሉ በንጦና ሄኦቤንውን ሄሎ ሄኦቤ ዳኖምን ሄኦሜ ማይረግን ሄኦሜ ክብሪን ሄኦሜ እንጀራ
ماشاء أني واي بچه سمو مانا تقوى أولو إتو تبكن يباي كماليش مسلون بيون كمال من متما اندو أن أوشيشيا لأو من يوكو وراثي مركو كاكتمنم ورنبون بغان مقلا أمي كنا مراجي هدار وهدم إذا ما مراك بيتن هلوهنم إيا باي مكينامو إذا ما مراك إيا باي منامو إذا ما مراك إيا باي مهندي شاما إذا ما مراك إيا باي لندي شاما وغون شاما إذا ما مراك إيا باي عملو ساكوان إيا باي تبارو كارو ساكوان إيا باي أبغا سابي وساكوان إذا ما مراك إذا ما مراك مكليشو ما تقوى Yeah.
ምግድ አረልን አንተ ይወኮናሉ አንተ ይወኮናሉ ሰስተ ይወኮናሉ ካታ ይወኮናሉ በጣን አቢቡ ሰለሞን ምን አለ ቲያኒ ሀብትን ቲያኒ ዋውካንን ዋከምሴ ዋሎንሴ ዋከምሴቶ ዋከምበሉ ከጥሻም ሾሊሷን ዋከምበሉ እደሳ መጠሮን ዋከምበሉ እደሳ ሲባሷን ዋከምበሉ ኪነይሲ ሳተይሲሷን ዋከምበበርጩም ዋከምበስልጣን ዋከምበአበጋዞም ዋከምበፕሬዝዳንቶም ዋከምበወሻቦም መጀሰህ ከጥሳ ሾሊሷን እብኪና ኢቶም ይቀርማና ይሞሶ አን ኪዶም ዋይ ማጨስ ሞከ ሄኦሬሉግን ሄኦሩስ ያደረ ሄኦሬሉግን ሄኦይ ኦሮሮኑ ማረም ሄኦይ ኩቺቶኑ ማረም ሄኦይ አባለያ አንሾዮይስ ባለደበር ኮራንሽኑ ማረም ሄኦይ አለም ሄኦሪያን አለም ሄኤን ቆጨምበያን አለም ሄኤን ቆጨማኳን አለም ሄኤን ቆጨማኳን ለና ካባለን ሄኦኑ ኩራከሉ ኤባርባላ ካሉ ነው ኤባርባላ ካሉ ጉላ አይዞች አይዞች ይሞስ ጉላ እኩል ጉላ አይ ያና ኤባርባላ ዲያ ካሉ ሄ ኢካዳዮ ተደማነ ኩራማዮ ኢሱሉ ግን ኩራማዮ ያነ ኢውልሽ ተደማነ ኩራማዮ ኢሱሉ ግን ኩራማዮ ስማች ቻይሱ የምንነገር ህይወት ነው ክፉንም ሰራን የምንነገረው ህይወት ነው